ሰላም እንዴት አላችሁ ተመልካቾቼ እንዴት ከርማችኋል እንዴት ሰንብታችሁልኛል እኔ ያለሁኝ በጣም ሰላም ነኝ እግዚአብሔር ይመስገን ዛሬም በአዲስ ስራ ተገናኝተናል ዛሬ ደግሞ በካሮት በድንችና በስጋ አርጌ ቆንጆ አልጫ ወጥ ሰራለሁ እንዴት ነው የምሰራው የሚለው ነገር አብረን እናያለን አብራችሁኝ ነው አልጫ ወጥ ለመስራት የሚያስፈልገኝ ግብአት ድንችና ካሮት ያስፈልገኛል ሰዓት እንዳልፈጅ ብዬ እኔ ልጬ አጥቼ ይዤ መጣሁኝ በመቀጠል ቀይ ሽንኩርት ስጋ የበሬ ስጋን ያዘጋጀሁት ዘይት ቃሪያ ነጭ ሽንኩርት ዝንጅብል ያለው ዝንጅብል ነው እርድ ነጭ ቅመምና ጨው ናቸው በመቀጠል ሽንኩርት ከመክተፍ ነው የሚጀምረው በመቀጠል ብረት ድስቱ ላይ ጥቂት ዘይት አደርጋለሁ ከዛም የከተፍነውን ሽንኩርት የጋለው ዘይት ላይ እንደዚህ እናደርጋለን በመቀጠል ሽንኩርቱ እስከሚጠበስ ድረስ እኛ ነጭ ሽንኩርትና ዝንጅብላችን እናዘጋጃለን ከዛ ሽንኩርቱ በዚህ መልኩ እንደተጠበሰ ቡኒ መሆን መጠበቅ መቻል የለብንም አልጫ ስለሆነ እንዳጠቁርብን ወጣችንን ማለት ነው እንደዚህ ክሪስታል ሲመስል ወይም ሲሆን ምንድን ይባላል ያደቀቅነውን ዝንጅብልና ሽንኩርት እንጨምራለን ወዲያውም እርዳለኝ እርዱንም አብሬ ጨምሬ ያቁላላለሁ እርድ ሲቁላላና ሳይቁላላ አንድ አይነት ጣዕም የለውምና እንደዚህ አልጫ ተሰሩ አብራችሁ ብታቁላሉት በጣም ቆንጆ ቃና ይሰጣዋል ለምግቡ ወይም ለምትሰሩት ነገር ራሳችንን እንቀንሳለን ከዛ ቀስ ባለ እሳት እስከሚቁላላ ድረስ እኔ ደግሞ እዚህ ጋር ስጋውን ዘለዝላለሁ እኔ ስለፈለኩኝ ነው እንጂ እናንተ በፈለጋችሁት ቅርጽ መቆራረጥ ትችላላችሁ ስጋውን ማለት ነው ከዛ ምን አደርጋለሁ መሰላችሁ እዚህ ጋር ጮማ የማይፈልግ ሰው ሊኖር ስለሚችል ነገር ግን አብሮ እንዲቁላላ ስለምጨምር እንደዚህ ለብቻ ቆርጬ አውጣለሁ ጮማው እንደውም ቀድመን ሁሉ መጨመር እንችላለን እንደዚህ አድርገን አብረን እንዲቁላላ ከሽንኩርቱ ጋር እንችላለን ከዛ የዘለዘልነውን ስጋ እንደዚህ እናስተካክልና ሁሉንም በመንፈልገው ቁመት እንከትፋለን ለምሳሌ እንደዚህ የሚያካክል ቁመት ፈልጋለሁ ረዘም ብሎ ማለት ነው ታቻል እንደዚህ የሚያክል
ያችሁ ሽንኩርቱ እንዴት ሙጥት እንዳለ። አራት ሽንኩርት ነበር የከተፍኩት። አሁን ግን በስሎ በጣም አንሷል። ከዛ የከተፍኩትን ስጋ እንደዚህ ጨምርና አሁን ደግሞ ስጋውን በደንብ አድርጌ አቁላለዋለሁ። ከስጋው በሚወጣው መረቅ በደንብ ይቁላላል። ከዛ ምን እናደርጋለን መሰላችሁ? እዚህ ጋር ያዘጋጀሁት ድንች አለ። በምንፈልገው ቅርጽ እንቆርጥና ይሄ እንደዚህ ካደረግን በኋላ ይሄንን ጫፍጫፉ እንደዚህ ቅፍፍ እናደርገዋለን። ምክንያቱም ድንቹ ሲበስል እነዚህ ጫፉ ፍርክስክስ ይልና እንደኛ ቅርጽ ያሳጣዋል ድንቹ ማለት ነው። እንዲህ ልቅም ያለ ድንች አይሆንም። በመቀጠል ደግሞ ይሄንን እናቴ ምን ብላኛለች መሰላችሁ? ይሄ ቅፍፍ የተደረገው ከተቆላላ ጀምሮ ከቁሌቱ ጀምሮ ከገባ ይለደልድና ወጡን ወፍራም ልድልድ ያለ ቆንጆ ወጥ ያደርገዋል። ታችኋል። ድግስ ላይ እንኳን ሲሰራ ሀገራችን እንደዚህ ቀፍ ይደረጋል። ይሄ የእናቶቻችን ሙያ ነው። ይሄን የነገረችኝ እናቴ ናት። ከዛ የቀፈፍኩትን ድንች እንደዚህ ውሃ ውስጥ አስቀምጫለሁ እንዳይጠቆር። እዚህ ጋር ደግሞ ቁሌቱ የተቆላላ ነው። ምን እንደማደርገው እነኚህ ቅዳጭዎቹ ቀፍ ያስቀምጥኳቸው እንደዚህ ጨምርና አብሬ አቁላለዋለሁ። አሁን ሳይው ምንድነው መሰላችሁ? እንደነገርኳችሁ ይሄ ቀደም ብሎ ስለገባ ቀጫጭኑ ድንች በጣም ይበስልና ይፈራረስና መረቁን ያለደልደዋል ነው። ብልጥ አይደሉ ቤተሰቦቻችን? በደንብ እንደዚህ ሽት አድርገን ካቁላላን በኋላ ምን እናደርጋለን መሰላችሁ? እዚህ ጋር የጣርኩት ውሃ አለ። እንደዚህ ውሃ ትንሽ ጨመር አድርገን ስጋውን እንዲበስል እናደርጋለን። እንግዲህ ኢትዮጵያ ያለ ሰው ካሮት መጨመር ከፈለገ ሲቁላላ መጨመር መቻል ይችላል። እንዲሁም ደግሞ በደንብ እንዲበስል የምትፈልጉ ከሆነ ካሮቱን አብራችሁ ጨምራችሁ ካሮቱን ማቁላላት ይጠበቅባችኋል ማለት ነው። እኔ ግን ካሮት የበሰለ ካሮት እንዲሆን ስላልፈለኩኝ ከድንቹ ጋር ነው በኋላ የምጨምረው። ስለዚህ አሁን እንደዚህ ገርበብ አድርጌ ስጋውን ብቻ በስላለሁ። ታያችኋል። የጨመርኩትን ውሃ መጧል። ቅድም ደግሞ የጨመርኩት ድንች አሁን ይወላችሁ እንደዚህ ፍርስርስ ብሎ ድንች መሆኑም ሽንኩርት የሚሆን አያስታውቅም ማለት ነው። ስጋውን በተወሰነ መልኩ በስሏል። ስለዚህ ምን አደርጋለሁ መሰላችሁ? እዚህ ጋር ካሮትና ድንች አለኝ። ሁለቱንም እኔ አንድ ላይ የምጨምረው እርግጥ ነው ካሮቱን ሲቁላላ ከስጋው ጋር አብረን መጨመር እንችላለን። ነገር ግን እኔ የካሮቱ በደንብ ባይበስልም አያውከኝም፣ ይስማማኛል። እንደዛ ሲሆን ነው በጣም እንዲበስል አልፈልግም። እንደ ትንሽ ቀረት ሲለው ደስ የሚለኝ ማለት ነው። ለዛ እንደዚህ ከሽንኩርት ከድንቹ ጋር ጨምሬ አብሬ ደግሞ ትንሽ ከስጋው ጋር አቁላላዋለሁ። አሁን በደንብ ተቆላልቶልኛል። የመጨረሻውን ውሃ እጨምራለሁ። አሁን ጨው ጨምራለሁ። ድንቹ ሳይበስል ነው ጨው የምጨምረው በደንብ ለማማሰልም ጊዜ እንዲኖረኝ ማለት ነው። በመቀጠል ደግሞ ከመረቅ ውስጥ የሚያገኘውንም ጨው ድንቹ እንዲመጥ ማለት ነው። አሁን ደግሞ እንደዚህ ነጭ ቅመሙንም እንደዚህ አብሬ እጨምራለሁ።
መጨረሻ ላይ እንግዲህ ጨው ከጨመረ በጣም ሊወጣ ሲል ከጨመረ ማለት ነው መረቁ ጨው ይኖረውና ድንቹ ደግሞ ተገቢውን ያክል ጨው ላገኝ ይችላል ማለት ነው። አሁን ድንቹ በስሏል ይታያችኋል፣ ግን ምንም ቅርጹን አልቀየረም። ነገር ግን እንደዚህ ስናደርገው ታይቷል ፍርስ ነው የሚለው። ስለዚህ ምን እናደርጋለን መሰላችሁ? እዚህ ጋር 2 ቃሪያ አዘጋጅቻለሁ። በማጥቼ እንደዚህ ሰንጠቅ ያደረኩት ለቃና ያክል ለሽታ እንደዚህ ጨምርና ትንሽ ቃናውን እንዲወስድ እሳቱን ዘግቼ እዛው ላይ ተዋዋለሁ እሳቱ ላይ። ስለዚህ አልጫውታችን በዚህ ተጠናቀቀ ማለት ነው። ያክል አልቃጠል ድንቹን በልቼ በእውነት በደንብ ልስልስ ያለም ቅባት ያልበዛው ቆንጆ አልጫ በቃ ሳትሰጉ ልትበሉ የምትችሉት። ካሮቱ ይሄው ቆይ ሲሰበር ላሳያችሁ። ተሻለ ይሰበራል፣ ግን በጣም አልበሰለም። ምንም እንኳን ከድንች ጋር ብጨምረው በጣም ጥሬ አይደለም ማለት ነው። እንግዲህ እናንተ ደግሞ ሊወጣ ሲል ቅቤም ጣል አድርጋችሁበት ብትሰሩት እጅ የሚያስቆረጥ ነው የሚሆነው። አሊያም ደግሞ እንደዚህ እንደኔ ሰርታችሁ መመገብ ትችላላችሁ። እንዲህም መልካም ነው፣ ቆንጆ ነው፣ ይጣፍጣል። እንግዲህ ብዙዎቻችሁ በተለያየ ጊዜ ጠይቃችሁ ነበረ፣ እንዴት ነው አልጫ ወጥ በስጋ በድንች የምትሰሪው ብላችሁ ነበረ። ጥያቄያችሁ እንደተመለሰ ተስፋ አረጋለሁ ዛሬ። በተረፈ ለዛሬ የነበረኝ የድንች በስጋ እና በካሮት አልጫ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌን ከወዳችሁት ሰብስክራይብ ማድረጋችሁ እንዳትረሱ። ስራቱን ደግሞ ከደነቃችሁ በላይክ ፍቅራችሁን ግለጹ። በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።